የሳጥናኤል ጎል ኢትዮጵያ ቁጥር 4 ክፍል 6 ደራሲ በፍሰሀ ያዜ ተራኪ በህብረት ባዩ የቫቲካኑ ጳጳስ ቀጠሉ እና አካሄዳችን ያላማረው ዘረ ያዕቆብ ምን ይያለን ነው ወደ ስልጣኔ መጓዛል አስፈልጊ ነውና ቤተክርስቲያን ላይ ብቻ ተኩራችሁ ለበላይ አካሉ ብቻ ተገስታችሁ ለፉ እንጂ አትሰልጥኑ ነው ይያለን ያለው ነገሩን አሳጥረንና ተቀለል አድርገን ስናየው ንጉሰ ነገስ ዘረ ያዕቆብ ሲለን የነበረው ዓለም በአንዳምን ስልጣኔ ስር ሆና እንጂ መቀጠል ያለባት በአህዛብ የማይጨበጥና ዘላለማዊ ባልሆነ የፍልስፍና ዕውቀት መመራት የለባትም ነው መሰልጠን መሰይጣን ነውና የአውሮፓ ክርስቲያን አገሮች የቫቲካን ቤተክርስቲያን ታስጠንቅቀልን ነው ያለ ቤተክርስቲያን ዕውቅናና ይሁንታ የንግስና ሆነ የገዥነት ስልጣና ይያዝ ነው ህነትን ከንግስና ጋር አጣምሮ ያልያዘ ንጉሰ ነገስ የአስተዳደር ስራ አጥቶን አያዝ ስልጣኑንም አያዝ ይልቁንም ከመድራችን ይጥፋ ነው በጣም አሳጥረን ስናጠቃልለው ልዑላችንን አጥብቆ መቃወም ነው የልዑላችንን የሳጥናኤልንና የጭፍሮቹን ስልጣኔ በመድራችን እንዳይንሰራፋ ተባብረን እንግታው ነው ያለን ያለው ይህም ብሎ አልተወም ክብሯን አማራጭ የመፍትሄ ሐሳቦችንም በጥሩ አገላለጽ ተንትኖ አቅርቦ ነበር ያኔ በእርሱ ዘመን ሚስትራይቷ ፓሪስ ዘመናዊ ከተማ ሆና እየተመሰረተች ነበር ይገርማችኋል ፓሪስና የዘረ ያዕቆብ የመቀመጫ ከተማ ደብረ ብርሃን ማለታቸው ነው በአንድ ቀን ነበር ከተማው የተቆረቆሩት እኛ ወይም የቀድሞቹኛ ደግሞ በዚያው ከአውሮፓ ሀገራቱ ታዋቂ የሆኑ ባለቅኔዎችንና ሰዓሊዎችን በአንድ አሰባስበን ፓሪስን ከፒራሚድ ጥበብ ባልተናነሰ ሁኔታ በልዩ የህንጻ ጥበብ ተቀርጻና ተገንብታ ያማረች የከተማ ቤተ መጻሕፍት እንድትሆን ያደረግናት ነበር ብዙዎቻችሁ እንደምታውቁትም የፓሪስ ከተማ ከጥቂት የመኖሪያ አፓርታማዎች ውጪ ያሉት ትልልቅ ህንጻዎች በርካታ ሃይማኖታዊ ምስጢራት ተጽፎባቸው ተስሎባቸውና ተቀርጾባቸው የሚገኙ ናቸው ህንጻዎቹ በራሳቸው በሚስጥራዊ እይታ እየተገለጡ የሚነበቡ ሃይማኖታዊ መጻሕፍት ናቸው ከክሩሴድ ወይም ከመስቀል ጦርነት ጀምሮ እየተሰበሰቡ በርካታ የሃይማኖት መጻሕፍትን ምስጢር ነው በህንጻ መልክ እንዲገነቡና ለአባላቶቻችን ብቻ እንዲነበቡ አድርገን ያሳነጽናቸው ባጭሩ ፓሪስ ከኢየሩሳሌምና በኋላኛው ዘመን ደግሞ ከኢትዮጵያ የተገኙ ሃይማኖታዊ ምስጢራትን አጭቃ ያዘች ቤተ መጻሕፍት የመሰለች የታላቁ ፒራሚዳችን ክንፍ ናት እና በዚያ በዘረ ያዕቆብ ዘመን ያንን ሁሉ በክሩሴድ ዘመን የሰበሰብነው መንፈሳዊ ሰነድ በሙሉ ምስጢራዊነቱን ለመጠበቅና ከወደፊት አባላቶቻችን ሌላ ማንም መተርጎምና ምስጢሩን መድረስ እንዳይችል አድርገን እያንዳንዱ መንፈሳዊ ሰነድ በህንጻ ጥበብ እየተረጎሙ የማስቀመጥ ወይም የማስገንባት ተግባር ላይ በጠምደን የነበረበት ወቅት ነበርና እነዚህ አደገኛ የሆኑ መልእክቶች ተከታትለው ሲደርሱን በእጅጉ ግራ ተጋባን አደገኛ ሃይማኖታዊ ፍልስፍና የያዙ እንግዳ ምክሮች መሆናቸውን ተረዳን መልእክቱን አከታትሎ ስለሚልከው ስለ ኢትዮጵያዊው ንጉስ አጠቃላይ ሁኔታ ስናጠና በሁሉም ነገሩ ከእርሱ በፊት ከነበሩት ነገስታት የበለጠና የላቀ በአስተሳሰብና በሃይማኖታዊ ፍልስፍናው የረቀቀ የሚባል ስልጡን ንጉሰ ነገስት ሆኖ አገኘነው ያልተለመደ አካሄድ የሚሄድና አዳዲስ የአስተዳደር ዘዴዎችን በአገሪቱ እየዘረጋ ያለ ንጉሰ ነገስት መሆኑን ተገነዘብን ስለዚህ የፓሪስን የግንባታ ዝግጅት አቋርጠን የዚህን የኢትዮጵያውያንን አደገኛ ፍልስፍና ምንጭና ፍንጭ ወደ ማጣራት ነበር ያመራነው በቀጥታ እነዚያን የአውሮፓ ጠቢባንን ሰብስበን ጉባኤ ተቀመጥን ከሰዓሊ እስከ ጸሐፊ ከጳጳሳት እስከ ነገስታት መላውን ድቅል ቤተሰብ ያሳተፈውን የቫቲካኑን አስቸኳይ ጉባኤ አደረግን በጉባኤውም የንጉሰ ነገስቱን የዘረ ያዕቆብን ሰነዶች ጊዜ ወስደን በሙሉ ትኩረት አበጥረን እያየን ተወያየንባቸው ከተሳታፊዎች በኩልም የተለያዩ ሐሳቦች ተሰነዘሩ ገሚሱ የንጉሱ የግል ሐሳብና ፍላጎት ነው ሲል ሌላው ንጉሱ ይህን ያለበት አንዳች ምስጢራዊ መነሻ ምክንያት ይኖረዋል ይላል ሌላው የራሱ ሐሳብም ይሁን የሌላ በጊዜ መጠናትና መፈተሽ ያለበት ሃይማኖታዊ ፍልስፍና ነው ይላል በስተመጨረሻ ሌላ ጉባኤ አዘጋጅተን ራሱን ንጉሱ ወደ ቫቲካን ጉባኤ ጋብዘን አገሩንና ሃይማኖቱን ወክሎ እንዲገኝ እናድርግና ራሱ አንደበት እንረዳ ከተቻለ ደግሞ አላማችንም እናስፈጽምበት የሚል አቋም ተያዘን በዚህ ተስማምተን በሃይማኖታዊ ጉባኤው እንዲገኝ በመልእክተኛ በኩል ጥሪያችንን አቀረብንለት ነገር ግን በቫቲካኑ ጉባኤ እንዲሳተፍ መልእክተኛ ላከ እንጂ ራሱ ዘረ ያዕቆብ ግብዣችንን ተቀብሎ እንዲገኝ አልፈቀደም ከተላከው መልእክተኛ በኩልም ዘረ ያዕቆብ ስለሚለው እንግዳ ነገር በዝርዝር የሚያስረዳ የተለየ ሐሳብ አልቀረበምና ጉባኤው እንዲሁ ተራ ሃይማኖታዊ አጀንዳዎች ተነስተው አንዳንድ ሐሳቦች ተንሸራሽሮበት ያበቃ ጉባኤ ሆኖ አለፈ ከጥቂት ጊዜ በኋላ እኛ በግላችን የጀመርነውን ጉባኤ ቀጠልን
ዘር ያዕቆብ የላካቸውን ጥራዞችም እንደገና ደግመን እንደጋግመን ፈተሽን። አሁን እንደምናደርገው አይነት በጉባኤ ተቀምጠን በሰፊው ከተወያየንና ብዙ ብዙ ሙግት ካደረግን በኋላ የጓራ አቋም ተይዞ ውሳኔ ላይ ተደረሰ። የተያዘው አቋምና የደረስንበት ውሳኔም የዚህ ሃይማኖታዊ ፍልስፍና መነሻ ምንጭ ሌላ ስረ መሰረት እንደሚኖረውና ይህን አዲስ ሐሳብ ያፈለቀው ንጉሱ ራሱ እንዳልሆነ በማመን ላይ የተመሰረተ ውሳኔ ሲሆን የተያዘው አቋምም የዚህን ሃይማኖታዊ ፍልስፍና ምንጭ ከስረ መሰረቱ አጥንቶና ፈትሾ መድረስ በትክክል አደገኝነቱ ከተረጋገጠም በዓለም ሀገራት እንዳይስፋፋ መግታት መቻል የሚል ነበር። ሁኔታው ደግሞ አፋጣኝ እርምጃ የሚፈልግ ሆኖ አገኘነው። ምክንያቱም ዘረ ያዕቆብ ለላካቸው ምክር አዘል ሰነዶችና ሃይማኖታዊ ፍልስፍናዎች እንዲሁም ለዓለም የሚበጅ ብሎ ያስቀመጠው የአስተዳደር ዘዴ በማንም ዘንድ ተቀባይነትና አዋንታዊ ምላሽ እንዳጣ ሲረዳ በሚያስተዳድረው ሀገር ላይ ብቻ ተግባራዊ ሆኖ ተጠናክሮ እንዲቀጥል ወደ ማድረግ አመራ። በአውሮፓ ክርስቲያናዊ ሀገሮች የተጠበቀውን አዋንታዊ ምላሽ ባለማግኘቱም ጭራሽ ሌላ ስጋት ገባው። የሐሳቡ ተቀባይነት ማጣት ብቻ ሳይሆን በተቃራኒው እርሱ ያዘውን አቋም በዚያች በራሱ ሀገርም ተጠናክሮ እንዳይቀጥል መሰናክል ልንሆንበት እንደምንችል ገባው። በርግጥም ስጋቱ ተገቢ ነበር። በዚህ ምክንያት ደግሞ የአውሮፓ የካቶሊክ ክርስቲያን አራማጅ የሆኑ ሀገራት መንግስታትና ህዝቦች ክርስትናቸው የምዝህል እንጂ ከልብ የተያዘ እንዳልሆነ ተረዳው። ምክንያቱም ማንኛውም ትክክለኛ ክርስቲያን እርሱ በያዘው አቋም መስማማት የውዴታ ግዴታው ነው። እርሱ እያለ ያለው የበላይ አካሉ የሚፈልገው አይነት የአኗኗር ዘይቤ ነው በዓለም መዘርጋት ያለበት የሚል ነው። እንደ ክርስቲያን ንጉሥ ሲታሰብም አቋሙ ልክ ነው። ዓለም በሃይማኖተኛ ህዝብ ትሞላ፣ ክርስቲያን መንግስታት ክርስትናን ያስፋፉ፣ ሙስሊም መንግስታት እስልምናቸውን ያስፋፉ፣ የባዕድ አምልኮ አሰራር ግን በዓለም መዘርጋት የለበትም የሚልን አቋም መጋራት የማይችል ሃይማኖተኛ እርግጥም ሃይማኖተኛ ሊባል አይችልምና ስጋቱ ተገቢ ነበር። በዚህ ምክንያት የቀድሞዎቹን አማልክቶቻችንን ሳንለቅ ክርስትናንም ደርበን እንደያዝን ክርስትናን የያዝነውም ለፖለቲካዊና ለዓለማዊ አጀንዳችን ስንል ብቻ እንደሆነ ተረዳ። እኛ ደግሞ ያንን ሁሉ የስልጣኔ ተግባር እየፈጸምን ትክክለኛውን ክርስትና ተቀብለናል ብለን ልንዋሸው አንችልም። ይህንን ብለን ተግባራዊ እርምጃ መውሰድ ስለማንጀምርና ለይስሙላሽ እንዳልነው ስለሚረዳ እንደዚያ ብሎ መዋሸት አስፈላጊ ስላልሆነ እሽም እንቢም ሳንል ለጊዜው ዝም ብለነው ቆየን። ዝምታችን መልስ እንደሆነ ገብቶትም በቀጥታ ወደ ራሱ ተመለሰና ተዋህዶን ማጠናከር የሙሉ ጊዜ ስራ አድርጎ ያዘው። እኛ አጥኚዎቻችንና አሳሾቻችንን እስክናዘጋጅና የፍልስፍናውን ጥግ በጥልቀት ተረድተው የሚያስረዱ ጠቢባንን ስንመራርጥ ለጉዞውም ሁሉን አቀፍ ዝግጅት በምናደርጎ ንጉሥ ዘረ ያዕቆብም የተዋህዶን ሃይማኖት እያጠናከረ ጸረ ተዋህዶዎች ላይ እርምጃ እየወሰደ ነበር። በግዛቱ ውስጥም በአዳም ልኮን የሚከተሉ የነበሩ ህዝቦች ላይ የማያዳግም እርምጃ መውሰዱን ቀጠለ። የጥንቆላ ስርዓትን ከመናገሻ ከተማዋ ጸዳ። በአዳም ልኮ ያመልካሉ የተባሉ ሁሉ የዚያ ዘመን ከፍተኛ ፍርድ የሚባለው ተፈረደባቸው። 6 ያህል የራሱ ወንድምና እህቶች ሳይቀር ያልማረ መራር ቅጣት ፈጸመ። አንዳንድ የአካባቢው ማህበረሰቦች የጥንቆላ ተግባር ያከናውኑበታል የሚባለውን ስፍራ እየዞረ እያፈራረሰ አብያተ ክርስቲያናት አሳነጸበት። የገዛ ቤተሰቦቹን ሳይቀር በዚያ ምልኮ የሚጠረጠሩትን ንጉሳዊ ቤተሰቦች ሁሉ በአሰቃቂ ሁኔታ በሞት ቀጣ። በመናገሻ ከተማው አካባቢ እንዲህ ያለው አምልኮ ስር ሰዶ መገኘትን የሃይማኖት መሪዎች ድክመትና የካህናት ዝንጉነት ያስከተለው መዘዝ መሆኑን በመረዳትና በማስረዳት ዝንጉ ያላቸውን ካህናትና ቀሳውስት ተመሳሳይ እርምጃ ወሰደባቸው። ለግብጽ ኮፕቲክ የሚላኩላቸውን አንዳንድ ጳጳሳት የእኛ ሰላዮች መሆናቸውን ተገንዝቦ በሌሎች እንዲተኩለት ከማድረግ አልፎ የሚላኩለትን ጳጳሳት በራሱ እውቀት መርምሮ እስከ መቀበል ደረሰ። በሳምንት አንድ ቀን የነበረውን የተዋህዶ ሰንበት በሳምንት 2 ቀን እንዲሆን አደረገ። ለተለያዩ ሃይማኖታዊ ጥያቄዎች የተሟላ ምላሽ የሚሰጥባቸው ሃይማኖታዊ መጻሕፍትን በሊቃውንቱ አማካኝነት እያጻፈ ከመሙላት ጀምሮ በርካታና የተለያዩ አዳዲስ ተዋህዶዊ እርምጃዎችን ወሰደ። ተዋህዶን እንከኔለሽ አድርጎ ለማስቀጠል ብዙ ጣረ። የተዋህዶ ሃይማኖትን ዋና አላማና የመዳረሻ አቅጣጫ አደጋ ላይ ይጥላሉ ብሎ ያሰባቸውን ነገሮች በሙሉ ለዋወጣቸው። የአንዳምን ስልጣኔ መሰረቱ የበላይ አካሉ፣ የአተገባበር መነሻ ምንጩ ደግሞ ከሃይማኖት በፊት መልከ ጸዴቅ፣ ከሃይማኖት በኋላ ቀደም ሲል በኦሪት፣ ከክርስትና በኋላ በኦርቶዶክስ ተዋህዶ ውስጥ ታጅሎ ያለ መሆኑን ከሌሎች ቀደምት የኢትዮጵያ ነገስታት በተሻለና በላቀ ሁኔታ የተረዳው ዘረ ያዕቆብ ለጉዳዩ የተለየና የእድሜ ልክ ትኩረት ሰጠው። ለ34 ዓመታት የንግስና ቆይታውም ብዙ ጥረት አደረገበት። ያንን ስርዓት በአገሩ ከመጠበቅ ከማስጠበቅና ከማጥበቅ አልፎም
በእኛ በኩል ተስፋ ሳይቆርጥ እኛኑ ደግሞ ደጋግሞ ማሳሰቡን ቀጥሎ ነበር። እኛንም ወደዚህ አይነቱ የአስተዳደር ስርዓት እንድንገባ የሚገፋፉ ወዳጃዊ ምክሮችን አከታትሎ ነበር የሚልክልን። ይንጉስ በርካታ ኢትዮጵያውያን ጨካኝና ጨፍጫፊ እንደሆነ ያስባሉ። እርሱ ግን በወቅቱ ለፈጸመው ተግባር በቂና አሳማኝ ምክንያት ነበረው። እኛንና የመላውን አውሮፓ ክርስቲያን አካሄዶች በውል አጥንቶና መርምሮ እውነታውን ተገንዝቧል። አካሄዳችንን በውል ተረድቶት ነቅቶብናል። ዓለምን በግዙፍ ግዙፍ መርከቦች የማሰሳችን ሚስጥርም የቀናነት እንዳልሆነና ክርስትናን ከማስፋፋት ጋር የተያያዘ እንዳልሆነ ተረድቶታል። አጠቃላይ አካሄዳችንም ከምድር ስልጣኔ ጋር የተያያዘ መሆኑን ቀድሞ የተገነዘበ ንጉስ ነበርና ነው ቀዳዳዎቹን ሁሉ ከመድፈንና ከማስደፈን አልፎ ጭራሽ ለሮም ክርስቲያኖች የሚሆን የኢትዮጵያውያንን ሃይማኖታዊ ፍልስፍና ለማጋራት ቆርጦ የተነሳው። ለዚያም ነው በብራና ጽሑፋቸው አጽፎ ያስጠረዘ ለአውሮፓ ክርስቲያኖች ማዳረስ የጀመረው። ሆኖም ከኛ በኩል አዎንታዊ ምላሽ አላገኘም። ተቀባይነቱ ያሰበውን ያህል ሳይሆንለት ሲቀርም ነው ከማዘን አልፎ ጭራሽ አደጋ ለነሆን እንደምንችል ስጋት የገባውና የተቃቀስኳቸውን እርምጃዎች ቀድሞ ለመውሰድ የጀመረው። በስተመጨረሻ ደግሞ የአግሪቱን መንፈሳዊ ሊቃውንት በሙሉ ተያሉበት አሰባስቦ ማሟገት ጀመረ። በዘመኑም የአንድ ባህሪና የሶስት ባህሪ ክርስቲያናዊ ሞግት በኢትዮጵያ ምድር ተቀጣጠለ። መንፈሳዊ ሊቃውንት፣ ካህናት፣ ነገስታት፣ መሳፍንትና መኳንንት እንዲሁም ተራው ሕዝብ ዋና አጀንዳው ይህ ሙግት ሆኖ ውለውንና መሻሹን በመሟገቻ ስፍራዎች ላይ አደረገ። ዘርዓ ያዕቆብ የተባለው ንጉሠ ነገሥት ከአንድ ባህሪና ከሶስት ባህሪ ብሎ ሲያሟግት የነበረው ነገሩን ሳይረዳው ቀርቶ ሳይሆን በአንድ በኩል የመንፈሳዊ ሊቃውንቱን መረዳትና የሃይማኖታዊ ፍልስፍናው ህልውና በምን ሁኔታ ላይ እንዳለ ለመገንዘብ ጭምር ነው። በሌላ በኩልም ከአደገኛው ፍልስፍና ወይም ከኛው አይነት ክርስትና ማለትም ጥምር ወይም ዱዋሊዝም ጎን የቆሙትን ሊቃውንት ለማጥራት ነው። አጥርቶም የተዋህዶን ፍልስፍና በአገሪቱ አጽንቶ ለማስቀጠል ነው በዋናነት ያሟገተው። ያ ካልሆነ የተዋህዶ ሃይማኖቱ በእርሱም ዘመን ባይሆን በቀጣይ ጊዜያቶች በእኛው አስተምህሮ እንደሚበረዝ ከመገመት አልፎ ኢትዮጵያ የምትባለው አገርም እንደምትፈርስ አውቋል። ስለዚህ ያሟገተ በሙግቱም ሃይማኖታዊ ፍልስፍናውን ለጥቃት የሚዳርጉ ክፍተቶቹንና ቀዳዳዎቹን ይፈረዳ ክፍተቶቹን ሁሉ እየደፋፈነ የፍልስፍናው ጥግ ያልገባቸውን መንፈሳዊ ሊቃውንት እየለየ አደገኛ አቋማቸው ወደፊት ህዝብና አገር እንዳያጠፋ በሚል በጽኑ ቅጣት እያስወገደ ቀጠለ። በአዳም ልኮን የሚያመልክ ማህበረሰብ በአገሪቱ ውስጥ እንዲኖር እድል ከተሰጠው አገር አደጋ ላይ ተወድቃለች በሚል አቋሙ ጸንቶ አምላኪዎች ላይ መራር ቅጣትን እየፈጸመ አስፈላጊ የነበረውን እርምጃ እየወሰደ የተዋህዶን ሃይማኖት ማጥበቅ ነበረበትና ያንኑ አደረገ። በአንዳምን ስልጣኔ አስተዳደር ዘዴ መሰረት ነገስታት በህዝባቸው ዘንድ መከበር አለባቸው። ለመከበር ደግሞ የነገስታቱ ተጠሪነት ለሰማዩ አምላክ በምድር ለቤተ ክርስቲያን መሆን አለበት። ያ ካልሆነ ገዥና ተገዢ ይናናቃሉ፣ ሃይማኖታዊ ስርዓት ይፈርሳል፣ የሃይማኖት ተቋማት በመንግስት ጥበቃ ካልተደረገላቸው ህልውናቸው ጥያቄ ውስጥ ይገባል ወዘተ የሚል በሚል የጀመረው ሙግት ለሰው ይሰገዳል አይሰገድም ወደሚል ወደ ሌላ ተከታይና ተያያዥ ሙግት ተሸጋግሮ መንፈሳዊ ሊቃውንቱን ወደ ተካረረ ፍጭት ከማስገባት አልፎ የአንድ ባህሪና የሶስት ባህሪን ሙግት እጅግ እያቀረረው ሄደ። የሙግቱ ሂደትና ውጤት በራሱ አገሪቱ በመንታ መንገድ ላይ ሆና እንደምትገኝ ያሳየ ሆነ። በዚህ መልኩ ክፍተቶቹን እየደፈነ ደካማ ጎን የመሰሉትን እያጠነከረ በእኛ ቀይጥ ፍልስፍና አማካኝነት ሊስት የተዘጋጀ የመሰለውን ምዕመን በኃይል እየመለሰ ወደ ቀደመው ወደ አባቶቹ ሃይማኖታዊ አስተምህሮ እንዲመለሱ አደረገ። በነገስታቱ ዘንድ ብቻ ሚስጥሩ የሚታወቀውን በቅብብሎሽም የመጣውን የተዋህዶ ሚስጥር ለሚያምንባቸው ካህናትና አገር በቀል ጳጳሳት ይፋ አደረገ። ሚስጥሩ ያልገባቸውን አስወገደ። በየገዳማትና አድባራቱ እየዞረ ከእርሱ ዘመን በኋላም ቢሆን እንዴት መቀጠል እንዳለበት እያብራራ እንደ ንጉስ በማሳሰብ እንደ ሃይማኖተኛ በአደራ መልክ ይፋ እያደረገ በጥልቅ መሰረት ላይ ተዋህዶን አደሰው፣ አጠነከረው። የአውሮፓና የላቲን ክርስቲያኖች በትክክለኛው የክርስትና ሃይማኖት እያመኑ አይደለም፣ አውቀው ሲያብሉ ነው። የቀድሞዎቹን የአህዛብ አማልክትን እንደኛው ኦሪተ ሕግ ክርስትናን እንዲሁ ለይምሰል የተቀበሉ ጣዖትና ታቦትን አዳብለው ያዙ ናቸው። ጳጳሳቱና ቀሳውስቱም ከክርስቶስ ይልቅ የሚከተሉት የነ አሞንን ርዝራዥ አማልክት ነው። ልባቸው ከአህዛብ አማልክት ጋር ነው። እንዲያ ስለሆኑም የእኛ ተቃራኒ ሆነዋል። ሊያጠፉንም አሳዊ ሊቃውንት እየላኩብን ነው።
የክርስትናን ካባ ከላይ ደረቡ እንጂ ተውስጥ የለበሱት ብዙ ደበሉ አለ። ከና አርጤምስ ከና አፍሮዲት ጥበብ እየለመኑ አጉል ስልጣኔን አፍቀዋል። ያንንም በአለም መዘርጋት ይሻሉ። በዚህ ምክንያት የማይኖሩትን ክርስትና መርጠው ይዘዋል በማለት የአገሪቱ ሊቃውንት እየቀሰቀሰ ብዙ አማክቶ በእኛ ጳጳሳት በኩል ድጋፍ ያላቸው ሊቃውንት ሳይቀር በአገር በቀል ሊቃውንት እያስረታ የዘመኑን ሙግት በአሸናፊነት ተወጣው። በሊቅነቱ ሊቃውንትን እየረታ በጀግንነቱ የሚነሱበትን ጠላቶች ተዋግቶ እያሸነፈ ከበአዳም ልቦ ጋር በተያያዘ ያመጹበትን ልክ እያስገባ ከእስላም ባላባቶች ሚስት እያገባ ከክርስቲያን ባላባቶችም ተጨማሪ ሚስት እያገባ የቀኝና የግራ ባህልቲት ብሎ ሰይሞ በጋብቻ እየተሳሰረ የዚያን አገር አንድነት በሃይማኖተኛ ነገስታትና በሃይማኖተኛ ህዝብ አስጠብቆ ለማቆየት ብዙ ለፋ። በዘመኑም ተሳክቶለት ያሰበውን ፈጸመ። ተዋህዶን አጽንቶ የአንዳምንን ስልጣኔ በጥሩ ሁኔታ አደሰው። ክፍተቶቹን ደፋፍኖ አጠባበቀው። በአዳም ልኮን ከአገሩ ሙሉ በሙሉ በዘመኑ አጠፋ። ከዚህ ተግባሩ ጎን ለጎን ደግሞ አዎንታዊ ምላሽ ከኛ በኩል በማጣቱ ምክንያት እኛን ወደ ጎን አድርጎ ለሌሎች ለወቅቱ ክርስቲያናዊ ለሆኑና ላልሆኑ አገራት እና መንግስታት በተለያዩ ዘዴዎችና በተለያዩ መልእክተኞች አማካኝነት የተዋህዶን አዋጭነት እየገለጸ ይህን አቋሙንና መልእክቱን እየላከ በየቤተ መንግስታቸው እንዲደርሳቸው ማድረግ ጀምሮ ነበር። እርሱ እንዲህ ያሉ ፈጣን እርምጃዎች ይወስድ በነበረበት ጊዜ ነው እኛም የጉባኤው ውሳኔያችንን ፈጥነን ወደ ተግባር መለወጥ የጀመርነው። እናም በተያዘው አቋም መሰረት ከወቅቱ ክርስቲያናዊ ሀያል አገር ተወክሎ የመጣውን ፖርቹጋላዊ ጠቢብ እንደ መልእክተኛ አድርገን ወደ ኢትዮጵያ ለመላክ ወሰነን። እሱም እንደ መልእክተኛ ሆኖ ወደ አገሪቱ ሄዶ የመጀመሪያውን መጠነኛ ጥናት አድርጎ የደረሰበትን ፍንጭ አሳወቀን። በእርግጥም ሰፋ ያለ ጥናት እንደሚያስፈልገው ተረዳን። የወቅቱ የፖርቹጋል ንጉስም እኛ ከያዝነው አቋም ጋር ተስማምቶ ሁሉን አቀፍ ድጋፍ አደረገ። በጋራ ሆነንም ክህነትንና ንግስናን አጣምሮ የሚጓዘውን ልዩ የአስተዳደር ስርዓት ከምንጩ የማወቅና የፍልስፍናውን ጥግ እንዲሁም መዳረሻውን የማጥናትና የመመርመር ስራችንን ጀመርን። የቄሱ ንጉስ ዮሐንስን አገር ማሰስ Searching of the Priester John Land የሚለውን ዘመቻ ለማድረግ ተነሳ። የዚያ ወቅት ሀያል አንደግራት ደግሞ ፖርቹጋልና ቱርክ ነበሩና በፖርቹጋል ዘመናዊ መርከቦች አማካኝነት ልምድ ባላቸው በዚያ ዘመን አጥኚዎች አሰሳውና ሰፋ ያለው ጥናት ተጀመረ። እነርሱም ቀደም ብሎ በነ ማርክ ፖሎ ተጀምሮ የነበረውን የቄሱ ንጉስ ዮሐንስ ሀገር የሚለውን የጉዞ ጥናት መነሻ አድርገው የአሰሳውን ስልትና አቅጣጫ ቀይረው የጥናቱን ዘዴ ይዘትና ቅርጽ ለውጠው ጥናታቸውን ጀመሩት። አሰሳና ጥናቱም ጽኬታማ በሆነ ሁኔታ ተጠናቀቀ። ሁሉም ነገር በሚገባ ተጠንቶ የፍልስፍናው ጥግ የሃይማኖታዊ ምስጢራዊ ዳራ ተደረሰበት። ፍንጭና ምንጩም ታወቀ። መዳረሻውም እንዲሁ። ብዙዎቹ ተጓዦች የህዝቡን የአኗኗር ዘይቤና የነገስታቱን ሁኔታ እንዲሁም የአስተዳደር ስርዓቱን ወዘተ አጥንተው የጥናት ውጤቶቻቸውን አመጡ። ከአጥኚዎች ውስጥ ጥቂቶችም የተሻለ የአስተዳደር ስርዓት ነውና አውሮፓም በዚህ አይነቱ ስርዓት ብትመራ መልካም ነው የሚል ምክራቸውን ለነገስታት ለማቅረብ ሞከሩ። እኛም እንደዚያ የሚሉትን አስወግደን ተቃራኒ አቋም የያዙትን ጠቢባን ይዘን ቀጠልን። እዚያ በኋላ መላው የአውሮፓ ሀገር አሳሽና ታዋቂ ጻፍት በሙሉ በዚህ ፍልስፍና ላይ ዘመቱበት። ብዙ ሙግት፣ ብዙ ክርክር ተካሄደበት። ይህ የኢትዮጵያውያን ሃይማኖታዊ ፍልስፍና እንደ ሃይማኖተኛ ሀገርና ህዝብ ተገቢ አካሄድ፣ እንደኛ አላማ ግን ኢተገቢ የሆነ አካሄድና አደገኛ የሆነ ፍልስፍና መሆኑን የዘመኑ ሊቃውንት በገባቸው መጠን አስረዱ። እኛም አንዳንድ ጠቃሚ የሆኑና ከኛ አላማ ጋር ተጣጥመው መሄድ የሚችሉ ነገሮቻቸውን ብቻ ወስደን የሃይማኖትና ሃይማኖታዊ ፍልስፍና እንዲሁም የአኗኗር ዘይቤና የአስተዳደር ስርዓት ሙሉ ለሙሉ መጥፋት እንዳለበት ወሰነን። እናም የአውሮፓ ነገስታትንና የቫቲካን ቤተክርስቲያንን የሃይማኖት ሊቃውንት ሰብስበን በቤተ መንግስትና በቤተ ክርስቲያን ደረጃ በሚስጥር የሚደገፈውን ዘመቻችንን ጀመርን። ዘመቻው ቢቻል ይህን አይነቱን ስርዓት ከዚያች ሀገር ማጥፋትና በሌላ መተካት፣ ባይቻል በዚያች ሀገር ላይ ብቻ ተወስኖ እንዲቀርና ወደ ሌላው ሀገርና አህጉር እንዳይስፋፋ የመግታት ዘመቻ ነበር። ለምን? ጸረ አንዳምን ስልጣኔ የሆነን መሰልጠን ስለነበረብንና ያን ማድረግ የሚያስችለውን ትስስር በዚያ ዘመን ቀድመን መጀመር ስለነበረብን ስለዚህ ዘመቻውን ጀመርን። በእርግጥ ዘመቻው በተደራጀ ሁኔታ የተጧጧፈው ዘርዓ ያዕቆብ ካለፈ ከውስን ዓመታት በኋላ ነው። ሆኖም ዘመቻው የተጀመረው በራሱ በዘርዓ ያዕቆብ ዘመን ነበር።
በእኛ በኩል ያን ስራ ከመጀመራችን በፊት ንጉሱ ሙሉ ትኩረቱን ሊያደርግ የሚችልበት ሌላ የውስጥ ችግር መፍጠር አስፈላጊ ነበርና ቀደም ብሎ በንጉስ አምደጽዮን ዘመን የተጀመረውን ከአገሪቱ ምስራቃዊ ክፍል ጋር ይደረግ የነበረውን ጥቃቅን የገብር አልገብርሙን የውስጥ ግጭት ሞቅ እያለ እንዲሄድና ተረር ወዳለ ጦርነት እንዲሸጋገር የሚያደርጉ ሁኔታዎችን አመቻቸን። ለዚህም የተጠቀምነው ሁለቱን የወቅቱን ሀያላን አገራት የነበሩትን ቱርክንና ፖርቱጋልን ነበር። ቱርክ በምስራቅ ህንድ ውቅያኖስ በኩል በወኪሎቹ አማካኝነት ተጠግታ በአገሪቱ ምስራቃዊ ድንበር ያሉትን አካላት ከሃይማኖት ጋር በተያያዙ ጉዳዮች ተወዳጅታ የጦር መሳሪያና የቁሳቁስ እርዳታዋን መለገስና የአገር ውስጡን የገብር አልገብርም ጸብ ከፍ ወዳለ ደረጃ እንድትሸጋግር ሲደረግ፣ በሰሜን በኩል ደግሞ ክርስቲያናዊ መንግስት አጋር ሆኖ የሚረዱና የሚያማክሩ ከክርስቲያናዊቱ አገር ከፖርቱጋል የተወከሉ አካላት የነገስታቱን ቡድን መጠጋትና መወዳጀት ጀመሩ። የወቅቱን ሀያላን ቱርክና ፖርቱጋልን ካሰማራን በኋላ ቀስ በቀስና በሂደት ነገሩ እየተካረረ ወደ ተፈለገውና ወደ ተቀናጀው ጦርነት ተገባ። ቱርክ የራሷን አጀንዳ እስልምናዋን ይዛ ወደ ኢትዮጵያ ገባችና በህንድ ውቅያኖስ ድንበር የሚኖሩ ኢትዮጵያውያንን በተለያዩ ዲፕሎማሲያዊ መንገድ ማሳመን ተችሎ የመካከለኛው ዘመን የቱርክ እስላማዊ ወረራ ተጀመረ። ከነገስታቱ የመቀመጫ ከተሞች ርቀው የሚገኙ ህዝቦች ናቸውና እነሱን አሳምኖ ዘመናዊ የጦር መሳሪያ አስታጥቆ በነገስታቱ ላይ ማስነሳት ቀላል ሆኖ ተገኘ። ተነሱባቸው ብዙ ልቂትና ብዙ ድመት ማድረስ ተቻለ። በገብር አልገብርም የተጀመረው የውስጥ ቁርቁስም በጣም እያደገ ሄዶ ወደ ሃይማኖት ጦርነት ተሸጋገረ። በዚህ በሃይማኖት ጦርነት ሰበብ የአንዳመንን ስልጣኔ ነጥሎ የሚያጠፋ ማጥፋት ባይችል የሚያፈራርስ የሚያፈረከርክ ኃይል በዘመኑ ሀያል አገራት አማካኝነት ማስነሳት ቻለን ማለት ነው። ይህ ያስነሳነው ኃይል ትኩረቱን በአንዳመን ስልጣኔ ላይ ብቻ አድርጎ ጥቃት በመሰንዘር ብዙ ርቀት መጓዝ ተቻለ። ብዙ መንፈሳዊ ሚስጥራትን የያዙ ሰነዶችን ማውደምና መዝረፍ ተቻለ። ጦርነቱ እየተካረረ ሲሄድም ስለ ፕሪስተር ጆን ምድር ለማጥናት ቀድመው ወደ አገሪቱ የገቡት ሰላዮች ፖርቱጋሎች ነበሩና በእነርሱ አማካኝነት ከክርስቲያናዊ አገራት ድጋፍ ማግኘት እንደሚቻል ለነገስታቱ እንዲጠቁሙ ማድረግ ተችሎ ነገስታቱ የታሰበውን እገዛ ከክርስቲያናዊቱ አገር ከፖርቱጋል ጠየቁ። የፖርቱጋል መንግስትም ዓለምን በመርከብ እንደዞረ በሚነገርለት በቫስኮ ደጋማ ልጅ የሚመራ የሰለጠነ የፖርቱጋል ጦር ወደ አገሪቱ ላከ። በአገሪቱ ሰሜናዊ ክፍል በቀይ ባህር በኩል የገቡት የፖርቱጋል ኃይሎችና በአገሪቱ ምስራቃዊ ክፍል በህንድ ውቅያኖስ በኩል የገቡት የቱርክ ኃይሎች የየራሳቸውን ዓላማ ይዘው በሃይማኖት የሚዛመዷቸውን የየራሳቸውን ቡድኖች ማገዝ ጀመሩ። 400 የሚሆኑ የፖርቱጋል ወታደሮች ከነገስታቱ ጎን ተሰልፈው በቱርክ አነሳሽነትና ደጋፊነት ብቻ ተመስርቶ የተነሳውን ጦር መከላከል የሚያስችል ድጋፍ ከማድረግ አልፈው ራሳቸውም በጦርነቱ ተሳታፊ መሆን ጀመሩ። ጥቃት እየደረሰባቸው የነበሩ የተዋህዶ አብያተ ክርስቲያናትንና ገዳማትን ለመከላከልና ለማጥቃት አጋዥ ሆነው በሚዘምቱ ፖርቱጋላዊ የጥምር ተልእኮና የጥምር ሙያ ባለቤቶች አማካኝነትም የስልጣኔውንና የፍልስፍናውን ጥግ ለማግኘት የሚያስችሉ በርካታ ሃይማኖታዊ ሰነዶችን ማግኘት ተቻለ። ብዙዎቹም ያለ ኢትዮጵያውያን ነገስታት ፈቃድ ወታደርም አጥኚም በሆኑት በነ ሚጉኤል ዲ ካስታን ሆዞ አማካኝነት እየተዘረፉ በድብቅ እየወጡ በመርከብ እየተላኩ በፖርቱጋል ቤተ መንግስት አጨቁ። እነዚህ ሃይማኖታዊ ሰነዶችም በተመረጡ ጠቢባን አጥኚዎች ወደ ላቲን ተተረጎሙ። ብዙ ሚስጥሮችም ተፈቱ። አገሪቱን በሚገባ ወቅናት ቀደም ሲል ለንግስታችን የተብራራላችሁ የመካከለኛው ዘመን ስልጣኔ በአውሮፓ ከዚያ በኋላ ነበር የተቀጣጠለው። ፓሪስም የእነርሱን ሚስጥራዊ ጥበባት የያዙ የህንፃ ላይ ቤተ መጽሐፍ የሆነችው ከዚያ ታሪክ በኋላ ነበር። ምናልባት ያ በ15ኛው ክፍለ ዘመን የተካሄደው ጦርነት በግራኛ አህመድና በንጉስ ልብለ ድንግል መካከል ብቻ የተካሄደ አገር በቀል ጦርነት እንደሆነ ተደርጎ ሲተረክ ሰምታችሁና አንብባችሁ ይሆናል። እውነቱ ግን በተጨባጭ እሱ አይደለም። በቱርክና በፖርቱጋል የጋራ ስምምነት ላይ ተመስርቶ ለጋራ ጥቅም ሲባል የተካሄደ በቫቲካን ቤተክርስቲያን የበላይነት የተመራ የሁለቱ የወቅቱ ሃያላን አገሮች የወዳጅነት ጨዋታ ነው። ከአገሪቱ ምስራቃዊ ክፍል በቱርክ ድጋፍ የተነሳው ቡድን ተልእኮ ተብሎ የተነገረው በአገሪቱ ላይ የእስልምና የበላይነት መመስረት ቻሉ በሚል ምክር ነው። የግራኝ አህመድ ቡድን ለዚያ ለተነገረው ምክር ተግባራዊነት ነበር የተዋቀው። የንጉሱ ቡድንም ይህንኑ ነው የሚያውቀው። ይህንኑ ለመቅጣትም ነው አጋዥ ክርስቲያናዊ አገር በሚል
የፖርቹጋልን ድጋፍ የጠየቀው። እናም በመጨረሻ የግራኝ ቡድን የሚፈልገውን ያህል ጥቃት ካደረሰና የፖርቹጋሎች ፍላጎትም ዳር ከደረሰ በኋላ ንጉሱም ታመው መተ ግራኝ አህመድም በፖርቹጋል ጥይት ተገደለ። የልብላንድ እንግሊዝ ገላውዲዮስ ስልጣኑን ይዞ ቀጠለ። በዚህ መልኩ በ15ኛው መቶ ክፍለ ዘመን 15 ዓመታት በፈጀ ጦርነት በቱርክና በፖርቹጋል አማካኝነት በከፊልም ቢሆን የአንዳመንን ስልጣኔ ለማንቆጣቆት ጅምር እንቅስቃሴ ተደርጎ ነበር። ጦርነቱን ግን ከዚያ በላይ ማስቀጠል አልተቻለም፣ አስፈላጊም አልነበረም። በዚያ ጦርነት አማካኝነት ክርስትናንም ሆነ እስልምናን ከዚያች ሀገር ማጥፋትም ሆነ የአንዱን የበላይነት ብቻ አረጋግጦ ማለፍ ለእኛ አስፈላጊም አልነበረም። በዚህም ላይ ተገድሎ አይደለም ተቆጥሮ የማያልቅ ክርስቲያን ህዝብና ክርስቲያን መንግስት እስከ መጨረሻው መፋለም የቱርክን ሀያልነት ጥያቄ ውስጥ የሚያስገባ የኢኮኖሚና የጦር የበላይነቷን የሚያስቀር አገሪቱንም ከባድ ኪሳራ ውስጥ ሊያስገባት የሚችል ሆነ። ስለዚህ የኢብን ኢብራሂም አልጋዚ ወይም የግራኝ ቡድን ከምስራቅ ጫፍ አስነስቶ እስከ ሰሜን ጫፍ ማድረስና የሚፈለገውን ውጤት ማለትም የህዝብ ስብጥርንና የብሔር ፍልሰትን የነገስታቱ መቀመጫ ወደ ነበረው ወደ መሃል አገር አስከትሎ የነገስታቱን ኃይል አዳክሞ ማስቆም የግድ ነበር። ስለዚህ ክርስትናውም እስልምናውም ቀጥሎ ፖርቹጋልም ክርስቲያናዊ ወዳጅ አገር ሆና ቀጥላ ቱርክም ከዚያ በላይ መቀጠል እንደማትችል ተነግሯት አካባቢውን ለቃ ወጥታ ወደ ራሷ አጀንዳ እንድትመለስ ተደረገ። ከዚያ በላይ ጦርነቱን ማስቀጠልም ይህ ነው የሚባል ጥቅም ለኛ አልነበረው። ምክንያቱም እንደምንም ተጋግዞ ጦርነቱን በዚያው አስቀጥሎ ያንዱን የበላይነት ብቻ አረጋግጦ መሄድ ለኛ ፍላጎት የሚበጅ አልነበረም። እኛ ጸረ እስልምና ነን። የኛውን አይነት ክርስትና ስካሎነ ድረስም ጸረ ክርስቲያን ነን። አላማችን ሌላ ነው። የሮም ካቶሊክ ሃይማኖት የአገሪቱ የመንግስት ሃይማኖት እንዲሆን ከማድረግ ውጪ የማንንም የበላይነት አንፈልግም። ማንንም የበላይ ቢሆን የበላይ የሆነው አካል ያለኛ ፍላጎትና ትእዛዝ አገሪቱን ይዞ በዚያው እንዲቀጥል አንፈቅድም። በፖለቲካም ሆነ በሃይማኖት ድሮም ዘንድሮም ወደፊትም ተመሳሳይ አቋም ነው ያለን። ሙስሊሙም ሆነ ክርስቲያን፣ አፋርም ሆነ ሶማሌ፣ ትግሬ ሆነ ኦሮሞ ወይም ሌላ ቡድን ለዓላማችን መሳካት ጥቅም ላይ ከዋል ነው በኋላ ማስወገዳችን አይቀርም። ይህ ቋሚ አሰራራችን ነው። ወደፊትም የምንቀጥለው በዚህ ነው። ስለዚህ በዚያ ጦርነት አማካኝነት የአንዳመን ስልጣኔን በከፊል ከማንቆጣቆት ጎን ለጎን በቀጣይነት በአገሪቱ ልንተገብር ላሰብ ነው ለካቶሊክ ሃይማኖታችን አገሪቱን ምቹ የማድረግ ስራን ነበር የሰራ ነው። ፍላጎታችን ያ ነበር። ያንን ፍላጎታችንም ቀጥዬ እንደማብራራው በንጉሥ ሱስንዮስ ዘመን ማሳካት ችለናል። በዚህ መሰረት በዚያ ጦርነት በዋናነት የምንፈልገው ጉዳይ የህዝብ ፍልሰቱንና ስብጥሩን እንዲሁም ሃይማኖታዊ የኃይል ሚዛኑን ማመጣጣን ነበር። ያደረግነውም ያንኑ ነው። በተረፈ ማንንም የበላይነት በኢትዮጵያ ላይ አንፈልግም። ለማንም የበላይነት ስንልም የገንዘብ የመሳሪያና የቁሳቁስ ድጋፍ አናደርግም። የሆነ ሆኖ ያ ጦርነት አገሪቱን በዚህ ዘመን ላይ እንዲሆና እንድትገኝ ካደረጉት ጦርነቶችና የስለላ ውጤቶች አንዱ ሆኖ መዘርጋት ላሰብነው ወጥመድም እንደ አንድ ግብአት ሆኖ ማገልገል የቻለ ጦርነት ነበር። በዚያ በመካከለኛው ዘመን በተደረገው በቱርክና በፖርቹጋል ጦርነት አማካኝነት በአገሪቱ ላይ ከህዝብ አሰፋፈርና ከሃይማኖት ስብጥር ጀምሮ እስከ ባህል ውርርስ ድረስ የዘለቁ የተለያዩ መለዋወጦችና መስፋፋቶች በአገሪቱ ሊከሰቱ ችለዋል። በተለያዩ በጥግ አገር ይኖሩ የነበሩ ብሔሮችንም ወደ መሃል አገር እንዲመጡና እንዲሰፉ መሃል አገር ይኖር ከነበረው ህዝብ ጋር እንዲቀላቀሉ ማድረግ ተችሏል። ያ ከተደረገ በኋላ ግን ስብጥሩም ሆነ የኃይል ሚዛኑ እኛ እንዳሰብነው ሳይሆን ቀርቶ በኋለኛው ዘመን ውጤቱ የተገላቢጦሽ ሆኖ ታየ። የጀመርኩትን ታሪክ ላቆየውና በኋለኛው ዘመን ምን እንደገጠመን ልጠቁማችሁ። በእኛ ሐሳቤ ያ ከተደረገና የስብጥር ስራው ተሰርቶ የኃይል ሚዛኑን ማመጣጠን ከተቻለ በኋላ ጊዜ እየጠበቁ በአስፈላጊው ወቅት አንዱን አካል በአንዱ ላይ ያስነሱ ግጭት ውስጥ መክተት የሚቻልበትን የመጀመሪያውን ወጥመድ እንዘረጋለን ባይ ነበር። በሂደት ስንመለከተው ግን ሙስሊሙ ክርስቲያኑ የየራሱን ሃይማኖት ይዞ በጦርነት ወቅት ከየአካባቢው እየፈለሰ ወደ መሃል አገር የገባው የተሰባጠረው ብሔርም የግጦሽ መሬት ፍለጋ በተለያዩ መሃል አገሮች የሰፈረው ዘላን ብሔርም ሁሉም የየራሱን ባህልና ቋንቋ ይዞ የአኗኗር ዘይቤው ግን በተመሳሳይ ውርርስ የቀጠለ ሆነ። ህዝቡ በአንዳመን ስልጣኔ ላይ የተመሰረተ ተመሳሳይ የሆነ የአኗኗር ዘይቤ ውስጥ ያለ ሆኖ ተገኘ። የአንዳመን ስልጣኔ የምንለው ነገር በአገሪቱ ውስጥ ያለው የአንዱ ሃይማኖት ወይም የአንዱ ብሔር ባህል፣ ወግና ስርዓት ብቻ ሳይሆን የሌላ ሃይማኖት ተከታይ የሆነው ህዝብም የሌላው ብሔርም በዚያው ዘይቤ የሚኖርበት የጋራ ሴት ሆኖ የቀጠለ እንደሆነ ደረስንበት። የአንዳመን ስልጣኔ ብለን የገለጽነው ነገር በዚህ ገጽታው ስናየው የአገሪቱ ህዝብ ቋሚ የጋራ ባህል
የአንድ አይነት ህዝቦች የኑሮ ስርዓት የተለያዩ ማህበረሰቦች የጋር ሀብት አድርገው የያዙት እሴት ሁሉም ሃይማኖተኛ የሆነ ዜጋ የሚያራምደው የአኗኗር ዘይቤ ማለት እንጂ የኦርቶዶክስ ተዋህዶ ብቻ ማለት እንዳልሆነ ተረዳን። ያ ዘመን ካለፈ በኋላ በኋላኛው ዘመን በተለያዩ ጊዜያቶች ባደረግናቸው የተራዎቻችን የተረዳነው ምንን ዋቅር በጎረቤት ሀገሮች ካለን ግዛት ተነስተን በኢትዮጵያ ግዛት ስንዝር መሬት ለሚያስን ሞክር የሚዋጋ ሙስሊሙ ክርስቲያኑም ሆኖ አገኘነው። በሶማሌና በጅቡቲ በኩል የወረራ ጥቃት ስንሰነዝር መከተው የሚመልሱን እነ ደጃዝማች ዑመር ሰመጠር ሆኑ። በቀይ ባህር በኩል ለመውረር ስንሞክር መከተው የሚመልሱን እነ ደጃዝማች አሊ ሙክታር ሆኑ። በብሔርም በሃይማኖትም ተመሳሳይ የሆነው ነገር ቀጥሎ እንዳለ አየን። ባህላቸውንም በዓላቸውንም በአንድነት የሚያከብሩ ህዝቦች ሆነው አየን። ልዩነታቸውን አቻችለው ተከባብረው የሚኖሩ አንድ አይነት ማህበረሰቦች ከመሆን አልፈው ሀገራቸውን በጋራ የሚጠብቁ ሆነው አገኘን። ሙስሊሞቹም ክርስቲያኖቹም በአንድነት በአንድ የፊደል ገበታ እኩል የፊደል የሚቆጥሩ ሆነው አየን። በሙስሊም በዓል ላይ ክርስቲያኖች፣ በክርስቲያኖች በዓል ላይ ሙስሊሞች የክብር እንግዳ ሆነው ተጋብዘው እየተጠራሩ ተለይቶ የተዘጋጀላቸውን ማዕድ የሚጎራረሱ ህዝቦች ሆነው አየን። ይህ ያለፈ ታሪክ አይደለም ክቡራን፣ አሁንም ድረስ ቀጥሎ ያለ ነው። ደግሞም በኦርቶዶክስ ተዋህዶና በሙስሊም መካከል ብቻ አይደለም፣ ፕሮቴስታንቱም ካቶሊኩም ሌላውም በተመሳሳይ ህብረት ልዩነቱን አቻችሎ በቀድሞው ዘይቤ በዚያች ሀገር በጋራ እየኖረ ያለ ነው። እንግዲህ ከዚህ ዘመን በኋላ በሚኖረው ጊዜ ይህ ህብረት በምን ሁኔታ ላይ ሊገኝ እንደሚችል አብረን የምናየው ይሆንና ወደ ጀመርኩት ታሪክ ልመልሳችሁ። በዚያ ጦርነት አማካኝነት የኢትዮጵያ ነገስታት ከአክሱም በኋላ ቀጣይ መቀመጫ አድርገውት የነበረውን የአገሪቱን ማዕከላዊ ግዛት ማስለቀቅ ተቻለ። በጦርነቱ ነገስታቱን ወደ ሰሜን በማሸሽና መቀመጫቸውንም በሰሜኑ የኢትዮጵያ ክፍል ወስኖ ማስቀረት ሲቻል፣ በሌላ በኩል ደግሞ ከአውሮፓውያን ጋር ክርስቲያናዊ ወዳጅነትና አጋር አገር በሚል ከነገስታቱና ከህዝቡ ጋር በሚስዮንም በምንም እየተባለ ጥብቅ የሆነ ወዳጅነት መመስረት ተቻለ። በዚያ ዘመን ቀደም ሲል ያልናቸው ነገሮች እንዳሉ ሆነው በዋናነት ግን ይህ የአንዳምን ስልጣኔ የምንለው ነገር በስፋት የሚንጸባረቀው ብዙሃን ተከታይ ባለው የኦርቶዶክስ ተዋህዶ ተከታይ በሆኑ ህዝቦች ዘንድ ስለነበረ ከጦርነቱ ፍጻሜ ጥቂት ዓመታት በኋላ ያንን ሃይማኖት በሌላ ዘዴ ሙሉ በሙሉ ከአገሪቱ ነቅለን ጥለን በሌላ ልንተካውና ልናጠፋው ቆርጠን ወደ ተነሳንበት እቅዳችን አለብን። የኦርቶዶክስ ተዋህዶን ሃይማኖት በእኛው በአውሮፓውያን የካቶሊክ ሃይማኖት ለመተካትና የአንዳምን ስልጣኔ በሙሉ ኃይል እንደ ንግድ ለማውደም የሚያስችልን አዲስ አይነት ዘመን ፈጠረ። ከዚያ ጊዜ በኋላ በክርስቲያን ሀገር ወዳጅነት ስም ነገስታቱን በቁሳቁስ ማገዝ፣ በቤተ መንግስት ግንባታ መርዳት፣ በአስተዳደር ስርዓት ማማከር፣ ሚስዮኖቻችንን እንደ ልብ መላክ ቻለን። ቀስ በቀስና በሂደትም የንጉስ ልብለ ድንግልና የንጉስ ገላውዲዮስ ልጆች በሆኑት ነገስታት ዘመን ስር መስደድ ጀመረ። ከአመታት ጥረት በኋላም ተሳክቶልን በንጉስ ሱስንዮስ ዘመን የኦርቶዶክስ ተዋህዶ ሃይማኖትን ሙሉ ለሙሉ ከአገሪቱ ነቅለን ጥለን ሙሉ ለሙሉ በካቶሊክ ሃይማኖት ተካ ነው። ንጉሱን አሳምነን ካቶሊክ በኢትዮጵያ የመንግስት ሃይማኖት እንዲሆን ማድረግ ቻለ። ብዙዎች የተዋህዶ ሃይማኖት ሊቃውንት ተቃዋሚ ሆነው ተንጫጩ። ንጉስ ሱስንዮስ ግን ካቶሊክን የሚቃወሙ የአገሪቱን የቤተ ክህነት ሊቃውንትና ጠቢባንን ካቶሊክን በመቃወማቸው ብቻ መንግስታዊ ወይም ንጉሳዊ ቅጣቱን በመሰንዘር ብዙ አገዘን። በአስር ሺዎች የሚቆጠሩ የቤተ ክህነት ሊቃውንትን በቀናት ውስጥ ጨፍጭፎ ፈጀል። ብዙዎች የተዋህዶ ሃይማኖት ሊቃውን ሰማዕትነት አይለፍ እየተባባሉ ከያሉበት ተጠራርተው እየመጡ ጸንተው በመቃወም የንጉሱ የጭፍጨፋ ሰለባ ሆኑ። በኢትዮጵያ የኦርቶዶክስ ተዋህዶ ሃይማኖትን መከተል ወንጀል ሆነ። ይህም በንጉሱ አማካኝነት በህግ ታወጀ። እናም በእነዚያ ሁሉ አድባራት የካቶሊክ ቄሶቻችን ተጠቁ። ሱስንዮስ ኦርቶዶክስ ትፍለስ ካቶሊክ ትንገስ የሚል መንግስታዊ አዋጅ አውጆ እፎ ያስባለን። በዚህ ተግባራችን የአንዳምንን ስልጣኔ ከምድራችን አጠፋን ብለን ደስ ተሰኘ። ደስታችን ግን ብዙ አልቆየም። ኢትዮጵያውያን መሰሪዎች ናቸው ክቡራን። እናም የዚያ ዘመን የተረፉ ሊቃውንት ከያሉበት ጎሬ ወጥተው ከየገዳማቱ ተጠራርተው ነገሩን እንደሚሆን አድርገው በጋደ ደስታችን ላይ ውሃ ጨለሱበት። ሊቃውንቱ የሱስንዮን ልጅ ይዘው ተነስተው የተቀዳጀነውን ድል አከሸፉ። አሳዛኝ ነገር ነበር። ስለዚህ በገዛ ልጁ በንጉስ ፋሲለደስ አማካኝነት ህጉ ተሽሮ ኦርቶዶክስ ትንገስ ካቶሊክ ትፍለስ በሚል ተቃራኒ ህግ ተሻለ። ሱስንዮስም ራሱ ያጸናውን ህግ ከመሞቱ በፊት ራሱ ሻለ።
ወደ አንድ ገዳም ወስዶ የሉላችንን ሐሳብ ከአምሮ ጠርገው አውጥተው ኢትዮጵያዊ አቋሙን መልሶ እንዲይዝና እንዲያስብ በማድረግ በህይወት ይያለ ኑዛዚውን እንዲያስማ አደረጉ። እርሱም መጸጸቱን ገልጾ ተዋህዶን ገስ ካቶሊክ ትፍለስ ፋሲል ይንገስ ይላልጸና ይህንንም ህግ አድርጎ በአዋጅ አስመከረ። ንጉሱ ይህን ሲል አላወቀም እንጂ የአንዳምን ስልጣን ይመለስ የልዑላቸው ዓላማ ይፍለስ ብሎ ድካማችንን ሁሉ ከንቱ ማድረጉ ነበር አሉና የብስጭት ይሁን የጸጸት ያለየለት ሁኔታ ውስጥ የገቡ መሰሉ። በዚያ ስሜት ውስጥ ሆነው በዝምታ ተውጠው አቀርቅረው ሲንጎራደዱ ጥቂት ቆዩ። መላው ተሰብሳቢ እንደርሳቸው ጸጸትና ብስጭት ውስጥ የገባ መስሏቸው ብስጭት የትም አያደርስም ክቡራ ሲሉ ቀጠሉ። አሁን ብስጭትና ጸጸት የትም አያደርስም። በተለይ ያችን አገር በሚመለከት በሚደርስብን ሽንፈት መበሳጨት ትርፉ ራስ ለብስጭት ወለድ በሽታ መዳረግ ብቻ ነው እና ተበሳጩ ለማለት አሉና በግዴ ለማያመልጡንም ዛቻ አንገታቸውን ላይ ታች እየወዘወዙ ራሳቸውንም ተሰብሳቢዎቹንም ሊያጽናኑ ሞከሩ። አትከፉ ክቡራን፣ በኢትዮጵያ ጉዳይ መከፋት ሳይሆን ብልህ መሆን ነው ያለባችሁ። ብልጠትና ችኩልነት በዚያች ሀገር ላይ ምንም አይነት ጥቅም አያስገኝ፣ ምንም አይነት ድል አያጎናጽፉ። ጥንቃቄና ብልሃት ብቻ ነው የሚያጡ። የዘመናት ተሞክሯችን ያረጋገጠልን ይህንን። መልካም፣ ከዚያ ክሽፈት በኋላ ኢትዮጵያውያኑ ተዋህዷቸውን መልሰው ይዘው በጎንደር ነገስታት ዘመን ይበልጥ አጠናክረው በወረራው የወደሙትን ሃይማኖታዊ ተቋማትን ሁሉ አድሰው ከጭፍጨፋው የተረፉ ሊቃውንትን አሰባስበው የተበረዘ ሐሳብ ያላቸውን የቤተ ክህነት ሊቃውንት ተሟግተው እንዲያጠሩ አድርገው የተዋህዱን የበላይነት አጽንተው ያንኑ የአንዳምን ስልጣኔ ወደ ነበረበት መለሱ። የአማረ ቤተ መንግሥት ገንብተው ከነበረው እጥፍ በሆነ ሁኔታ በርካታ አብያተ ክርስቲያናትን አንጸው የዘርዓ ያዕቆብን ስጋት መለስ ብለው ቃኝተውና አስተውለው ሁሉን አበጃጅተው ጭራሽ በተዋህዶ መንፈሳዊ ጥበብ ተራቀቁና ሊቃውንቶቻቸው መንፈሳዊ ጥበባቸውን ለበላይ አካሉ የአምልኮ ተግባር ብቻ እየተጠቀሙ በሰማይ መብረርን በደመና ተጭኖ በብርሃን ፍጥነት ከደብር ደብር መመላለስን እያሳዩ እንደ ሕፃናት ልጆች እንቁልልጭ እያሉ እኛን የአውሮፓ ክርስቲያኖችን ማስቀናት ጀመሩ። በዚህ አይነት አወደምን ስንል እያንሰራሩ፣ ያዝናቸው ስንል እያስለቀቁ፣ አሸነፍናቸው ስንል እያሸነፉ እስከ መጨረሻው ቀጠሉ። በአገራቸው ላይ ይህንን ብዙ ያልንለትን የበላይ አካሉ ሰዎች እንዲተዳደሩበት የመረጠውን የአኗኗር ዘይቤ በውስጡ የያዘውን ነፍስና ስጋ ተጣጥመውና በአንድ ባህሪ ተዋህደው ከበላይ አካሉ ሕግ ሳያፈነግጡ ለመኖር የሚያስችለውን ሃይማኖታዊ ስርዓትና ልዩ ልዩ ባህል፣ ወግ፣ ልማድ አጭቆ የያዘውን ስርዓት እንደገና በሁለት እግሩ እንዲቆም አድርገው አጥብቀው አስቀጠሉ። ጅምር ሴራችን ቅርታ ስራችን በማይታመን መንገድና ፍጥነት እያኮላሹ የአንዳምንን ስልጣኔና አስተሳሰብ አጠንክረው አስቀጠሉ። ይህን ሃይማኖትና አምላካዊ ስርዓታቸውን ሃይማኖት አልባ ሆኖ በጎሳ እየተመራ በአገሪቱ ውስጥ በልዩ ልዩ ራቅ ባሉ ግዛቶች ወደሚኖረው ራቁት ህዝብ ሳይቀር አስፋፉ። ነገስታቱ በበቅሎና በፈረስ መድረስ እስከቻሉበት ቦታ ድረስ እየተጓዙ ያንን ሁሉ ሃይማኖት አልባ ህዝብ ሃይማኖተኛ አድርገው ልብስ እንዲለብስ አደረጉ። በየግዛቱም በርካታ አብያተ ክርስቲያናትን ማነጽ፣ ገዳማትን መገደም፣ ካህናትን እየመደቡ ማስተማር ቀጠሉ። የአንዳምንን ስልጣኔ በህዝባቸው ዘንድ አሰረጹ። ህዝባቸውንም ሃይማኖተኛ ማድረግ ቀጠሉ። ብዙዎቹንም መለሱ። እንዲህና እንዲያ እያለ የአንዳምን ስልጣኔ በአገሪቱ ውስጥ በሚገኙ በብዙ ግዛቶች ሲስፋፋና ሲጠናከር ቆይ ብዙዎቹም የዚህ ሃይማኖት ተከታዮችና የሃይማኖታዊ ፍልስፍናውን መሰረት ያደረገ የአኗኗር ዘይቤ ተከታዮች ሆነው እሱን ማራመድ ቀጠሉ። ከዚያ በኋላ በነበሩት 400-500 ዓመታት እንደ አገር ዲፕሎማሲያዊ ግንኙነት በአውሮፓ ሀገራት መንግስታት በኩል እንደ ክርስቲያናዊ ወዳጅነት በእኛ በቫቲካን ቤተክርስቲያን በኩል ያላቋረጠ ተደጋጋሚ ሙከራዎች በማድረግ ሃይማኖታዊ ፍልስፍናውንም ሃይማኖቱንም ደብዛውን ለማጥፋት የሚያስችሉ ማጥፋት ባይቻል መሸርሸርና መከፋፈል የሚያስችሉ ጥረቶችን ስናደርግ ቆየ። ሌላው ቀርቶ ከግብጽ ኮፕቲክ በሚላኩላቸው ጳጳሳት አማካኝነት የአንድ ባህሪና የሶስት ባህሪን ጉዳይ መልኩን ቀየር አገባቡን ለወጥ አድርገን በተደጋጋሚ እያስገባን ልንከፋፍላቸው ብዙ ጣርን። ምንም የተገኘ አጥጋቢ ውጤት የለም። ሆኖም ሞላ ጎደል ሊባል በሚችል መልኩ ስኬታማ ነበር። በእያንዳንዷ የየምዕተ ዓመት ሙከራዎቻችን ሙሉ የሚባል ድል አይገጠመን እንጂ ከዚህ በፊት በስፋት የተብራራላችሁን
ጠቃሚ ጠቃሚ ነገሮች ወስደን ጥቅም ላይ አውለናል። በርግጥ ስኬት የምንለው እነዚያን ብቻ አይደለም። በዋናነት ግን የአንዳምን ስልጣኔና ሃይማኖታዊ ፍልስፍና በየትኛውም የዓለም ክፍል ተግባራዊ እንዳይሆንና በዚያው በኢትዮጵያ ብቻ ተወስኖ እንዲቀር አድርገናል። ሌላው ቀርቶ በሌሎች አጎራባች የአፍሪካ ሀገራት እንኳን እንዳይሰራጭና እንዳይስፋፋ መግታት ከመቻል አልፈን የነርሱ አምላካዊ ፍልስፍና ተቃራኒ የሆነውን የልዑላችንን ፍልስፍና በአውሮፓ፣ በሰሜን አሜሪካ፣ በላቲን አሜሪካ፣ በአውስትራሊያና በአፍሪካ በሁሉም አህጉራት በሚገኙ ሀገሮች ቀድመን መዘርጋት ችለናል። በሂደት ደግሞ በወዳጅነት በምንልካቸው ሚስዮኖቻችን አማካኝነት ነገስታቱ መድረስ ወዳልቻሉባቸው በኢትዮጵያ ግዛቶች እየሄድን የካቶሊክን የፕሮቴስታንትን ሃይማኖት በአገሪቱ ማስፋፋት ችለናል። እነዚህ ሁሉ ከመካከለኛው ዘመን ጀምረን ያደረግናቸው የዘመናት ጥረቶቻችን ናቸው። ዘመናዊ ፖለቲካውን ሳይጨምር ማለት ነው። ቀደም ሲል በንግስታችን የተገለጸላችሁን የአገሪቱን ፊደል የማይጋሩ ህዝቦችን ከመፍጠር ጀምሮ በወረራው ዘመን እስካከናወናቸው ተግባራት ድረስ አልፎም እስከሌላ ያን ሁሉ ሂደት ሄደን ነው አገሪቱ አሁን ባለችበት ሁኔታ እንድትገኝ ማድረግ የቻልነው። በእነዚያ ሁሉንም ዘርፍ ባካተቱ አካሄዶች ተጉዘን ስለመጣንም ነው በርካታ ጸረ ተዋህዶና ጸረ አማራ የሆኑ ብሔሮች መገንባት የቻልነው። በአንድ የኛ ሰው በሆነ ሚስዮናዊ ቄስ አማካኝነት እንዲዘጋጅና እንዲሰጣቸው እሱንም የቋንቋቸው የመጻፊያ ፊደል አድርገው እንዲጠቀሙና የአገሪቱን ፊደል የማይጋሩ የአገሪቱን ታሪክ የማይጋሩ ጠላት ህዝብ እንዲሆኑ ከማድረግ ጀምሮ እስከ ጦር ወረራ ድረስ ከብሔር ብሔረሰብ የፖለቲካ ክፍፍል እስከ ወዘተ የጦር ታንኮችን በሃይማኖታዊ ስርዓት ባርከን እስከ መላክ ድረስ ሞክረን በዲፕሎማሲ በጠማማ ፖለቲካ በጠማማ ታሪክ በሃይማኖት በጦር ወረራ ያልሞከርነው ነገር የለም። ክቡራን ከሞላ ጎደልም ስኬታማ ነን። ቀሪውንም ያው ስለዚህ ነገሩን ዘግይተን የተረዳነው በዘረ ያዕቆብ ዘመን ሲሆን ይህን ዘግይተን የተረዳነውን ሚስጥርም አደገኝነቱን አውቀን ካወቅንበት እለት ጀምሮ ለማጥፋት የተለያዩ ጥረቶችን አድርገናል የሚል መልስ ነው። ጥረት አድርጋችኋል ወይ? እና ጥረት ቢሉ ጥረት ነው? ቋሚና ዘላቂ የሆነ ጥረት ነው? አዎ። መች ተኝተን አውቅና አሉ ጠያቂውም በሐዘናይን እየተመለከቱ። ጠያቂውም ጳጳሱን ርቀት እያየ የጥረታቸው ልክ እንደተረዳላቸውና ለጥያቄው በቂ መልስ እንዳገኘ በአንገት ውዝዋዜ አረጋገጠ። ክብር ለልዑሉ አሉ እንደተለመደው ኮስታር ብለው። አሜን የሚለው አሰልቺ የጋራ ድምፅ ተስተጋባ። ቀጣይን ታሪክ በክፍል 7 ይዘን እንመለሳለን። መልካም ቆይታ።